ይህ ሞትን ንቆ ሞትን ራሱን ያስበረገገ ሰው ከፊል ታሪክ ነው። ይህ የሀገርና የቤተሰብን ኃላፊነት በደሙ ፍሳሽ በአጥንቱ ክስካሽ ለመጠበቅ ዘብ የቆመ ሰው ቁንጽል ማስታወሻ ነው። ይህ ሕይወቱን ገብሮ ሀገር በክብሯና በማዕረጓ ሕዝቦቿ በአንድነትና በሰላም እንዲኖሩ ለመታደግ የታገለ ያንድ ሰው ሽራፊ ታሪክ ነው። ሁለት ራሱን ሆኖ የመቶዎቹን ጥይት የተቋቋመ ሀገሩን እንዳትቆሽሽ ሕዝቡ እንዳይዋረድና እንዳይሰቃይ በነፍሱ የተወራረደ የጀግንነትን ሚዛን የደፋ የሸቴ ሞገስ አጭር ታሪክ ነው። ፋኖ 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 ባለፉት ሰሞናት በሰሜኑ የሀገራችን ክፍል የተሰራጨው የሽብር ደዌ የበረታ ፈተና አስከትሏል። ማል ሀገሩና ለሕዝቡ እንደቆመ ማልቡን ታምኖ በጀግንነት ሰገነት ላይ እንደተወጣጣ ምርቱን ከግርዱ ለይቶ አሳይቷል። እሸቴ ሞገስ አሁን በቃል ልናነጋግረው በአካልም ልናየው አንችልም። ግን ለሀገሩ ክብር የከፈለው የሕይወት ዋጋ ያሳየው ጀግንነት አብሮን አውሎ አብሮን ያሳድረዋል። ተወላጆቹንም የክብር ታሪክ መጎናጸፊያ ያጎናጸፋቸዋል። እርተው በሉት ያንበልብሉ ሰጥተው ለነፋስ አንጎሎ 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 አንጎሎ። ህዳር 17 2014 ዓ.ም ሸዋሮቢትንና ሳላይሽን እሸቴ ሞገስንና ያሸባሪውን የህወሓት ታጣቂዎችን አገጣጥሟቸዋል። እሸቴ ሞገስ የ56 ዓመት ጎልማሳ ነበር። በቀወት ወረዳ ማፉድ ሳራምባ አካባቢ ነው የተወለደውና ያደገው። ከትውልድ ቦታው ቅርብ በሆነችው ሸዋሮቢት ቤት ሰርቶ ቤተሰብ መስርቶ እያረሰና እየነገደ ይኖራል። የህወሓት ታጣቂዎች ወደ ሸዋሮቢት እስኪደርሱም ድረስ ከከተማው ሰው ጋር ተግባብቶና ተከብሮ ሲኖር ነበር። ቁመቱ የተዘናጠፈ የሚባል ረጅም፣ አቋሙ የተስተካከለ ጠይም፣ ዝምታንና ኮስተር ማለትን የሚመርጥ ነበር ይላሉ ቤተሰቦቹ። ትጥቅ አሳማሪ ነው። እንደ ብዙዎቹ የአካባቢው ሰዎች ዝናር በወገቡ የታጠቀው ጠመንጃ በትከሻው የያዘው ገና የ15 ዓመት ታዳጊ በነበረበት ጊዜ ነው። አሁን በጎልማሳነቱም ጊዜ የክላንሽኮፍ ጠመንጃ ታጥቋል። በህዳር ወር መጀመሪያ ህወሓት ለጥፋት ያሰማራቻቸው ታጣቂዎች ከሚሴና አልፈው ወደ አጣዬ ተጠጉ። ያን ጊዜ ጀምሮ እሸቴ በሚታወቅበትና ቃሉ በሚደመጥበት የሸዋሮቢት ከተማ ኗሪውን ከማስተባበር አልቦዘነም። አካባቢያችንን አናስደፍራትም፣ በሬሳችን ላይ ካልሆነ ሸዋሮቢትን አናሳልፈውም እያለ ሲያስተባብር ቆይቷል። በሸዋሮቢት ውጊያ ሆነ። እሸቴም ከልጁ ጋር ሆኖ ተዋጋ። ግን ለጊዜው አሸባሪዎቹ አይለው ሸዋሮቢትን ያዙ። እሸቴ ሞገስ ከግቢው ምሽግ ሰርቶ እዚሁ ተዋግቼ ሞታለሁ እንጂ አላፈገፍግም ብሎ ሞገደ። እናቱ ካሉበት ድረስ ተጠርተው ባጠባሁ በጡቴ ብለው ለምነው ሸዋሮቢትን አስለቀቁት። እሸቴ ያን ጊዜ ከልጁ ከይታገስ እሸቴ ጋር ሆኖ ከሸዋሮቢት በስተ ምስራቅ በግምት 15 ኪሎ ሜትር ወደምትርቀው ሳላይሽ ሄደ። ሳላይሽ የዘመዶቹ አካባቢ ነውና አሰፋ ታየ ከሚባለው ዘመዱ ቤት ደረሰ። የህወሓት ታጣቂዎች ሳላይሽን ተሰራጩባት። እሸቴ ያንን ቦታ ትቶ እንዲያፈገፍግ ተመከረ። ያን ጊዜ ግን አሻፈረኝ አለ። አፈግፍጌ የት ልደርስ ነው? ለአካባቢያችንስ እኛ ካልተዋጋንለት ማን ይመጣል? አለ። ይህ ቃሉ የማይሽረውና የማይገስሰው ቁርጠኛ ኪዳኑ ነበር። የህወሓት ታጣቂዎች እሸቴ ያለበትን ቤት ከበቡት። ብዙ ናቸው፣ ግን ብዛታቸው አላስፈራውም። አንድ አንበሳ እኮ ነው ሽላም አስደንባሪ የሚለውን ብሂል አስቦ ሊሆን ይችላል። የክላንሽኮፉን ቃታ ሞልቅቆ ጥይቱን አቀባበለ። ልጁ ሽጉጡን መዘዘ። ተኩስ ተከፈተ። ምድር ቀውጢ ሆነች። አካባቢው በጥይት ታረሰ። እሸቴ ሞገስ ወትሮም ድር ይበጥሳል የሚባል ተኳሽ ነበር ይላሉ። ጥይት ያለ መላ አይተኮስም ከሚሉት ተኳሾች ጋር የሚወዳደር ነበር። እያነጣጠረ ተኮሰ። አምስቱን ግንባራቸውን እየነደለ ጣላቸው። ተኩሱ ሲበዛበት ከነበረበት ያሰፋ ታየ ግቢ ወጥቶ በማሽላ ውስጥ ገባ። ያን ጊዜም ልበ ሙሉ እንደሆነ ነበር። ሞት ከፊቱ ሲያገጥበት ወግዳለው እንጂ አልፈራውም።
በዛ የጭንቅ ሰዓት ተረጋግቶ ለህቱ ባል ስልክ ደወለ። ቀጥሎ የምትሰሙት ድምፅ ሸቴ ሞገስ በጠላቶቹ ከበባ ውስጥ ሆኖ ህዳር 17 2014 ዓመተ ምህረት ከቀኑ 8 ሰዓት ተኩል ላይ ያስተላለፈው ቃል ነው። ሳላይሽ አሰፋታየቤት ውስጥ ምሽግ እንደያዝን ከበቡን ከልጅ ጋር ነበርኩ። አሁን ይሄን ምነግርህ እንድታስተላለ በቃ እኛ የሞትን ነው እንድታስተላልፍ ነው። እዛ አሰፋታየቤት ውስጥ እኔ አምስቱን ይታገስ አንዱን በሽጉጥ ገደልናቸው። ከዛ እኔ ከገደልሁ ላይ ደግሞ ጠመንጃ ማርኩ ማለት ነው። እንደገና ሁለቱን ደገመሱ። እንዴ ስንት ሆኑ? ሰባት። ከዛ ሲበዛብን ወደ ኋላ አሰደፈብንና በኋላ በር ነበረች ሰውየው ወደ ኋላ ግልብጥ ስንል ተንደርድረው ሲመጡ ሁለቱን ደገማቸው ነው። ዘጠኝ ገለናል። ቅዱስ ሚካኤል ምስክሬ ነው። ወደ ማሽላው እርሻ ሲገባ ልጁ ይታገስ በጥይት ተመቶ ሕይወቱ አለፈ። የመጀመሪያ ልጁ ይታገስ ሸቴ በ31 ዓመቱ ጠላቶቹን እየተፋለመ በአባቱ አጠገብ ወደቀ። አባት የልጁ አስከሬን አጠገቡ ተዘርግቶም የሚያስበው ገድሎ ስለ መሞቱ እንጂ ስለ መኖሩ አልነበረም። በልጁ አሟሟት ሳይሆን በልጁ ሞት ሊያለቅስ ሞከረ። ግን ለጀግና እንደማይለቀስ ሲገባ ወዲያው ተወው። እርሱም ገድሎ ለመሞት ቆርጧል። የስልኩም ንግግር ቀጥሏል። ንግግሩ ጎሽ ሰብሮ እንደያዘ አንበሳ ተረጋግቶ እንጂ በወራሪዎቹ ጥይት ስር ሆኖ ለመሞት የተቃረበ መሆኑን ያረጋገጠ ሰው ድምፅ አይመስልም። አዳምጠኝ፣ ይታገስን ገደሉብኝ። አዳምጠኝ። ወይኔ! ይህን አሁን በደንብ ያዝልኝ። እሺ፣ የሞተው የጋ መሰለህ? እኔም አሁን ሬሳው ጋር ነኝ። ያው ከበውኛል፣ እዛው ነው የምሞተው። አሰፋ ታዬ ቤት ከታይ በኩል የእሱ ማሽላ አለ፣ በኋላ በር ሬሳችን እዛ ነው የሚሆነው። የመዝግ በኋላ ይሄ በሰማይ ነው የምቀበል። ዘጠኙን ገለን እኛ ይታገሱ መጨረሻ ላይ ወደ ማሽላ ስንሰራሰት መቱብኝ። አይልጀን መጀመሪያ አላለቅስም፣ ግን አላለቅስም። ብቻችንን እኔና እሱ ብቻ ሙሉ ጦማድሮ የተጋደለ ለአገሩ ጀግና ነው ተገኝ ተባለ። በጀግንነት ባልደፈርም ባይነት ጠላቶቹን ከፊቱ የጣለው ሸቴ ሞገስ ወደ ኋላ እንዲያፈገፍግ ቢመከርም እምቢ አለ። ለጠላት ጀርባዬን አላሳይም አለ። አሁን አንተ ማምለጫ የለህም፣ ተውና ውጣ። አንተ እኔ ሬሳው ጋር እየጠበኩ ነው። እኔ አልወጣም፣ እዛው ጠጥቼ ነው የምሞተው። ሬሳችን እዛ ጋር ነው የሚሆነው። ሬሳው ሌላ ጊዜ ይገኛል። ወደ ኋላ ሰትርክ እንጂ አላደገውም። ይታገስን ጥዬ ምን ሆንክ? ሞቷል እኮ ሸቴ። እንዲ ምን እየሆንክ ነው? በቃ ከስልኩ ምልልስ በኋላ ስንቶቹን እንደገደለ ምንስ እንደደረሰበት የሚያውቁት ገዳዮቹ ብቻ ነበሩ። በኋላ እንደተረጋገጠው ከዚያ የስልክ መልእክት በኋላ በሸጥና በፈፋ መካከል እየተወረወረ ተዋጋቸው። ጥይቱ መሬት የማታርፈው ሸቴ ሞገስ ጠላቶቹን ደጋግሞ ሳይጥል እንደማይቀር የታመነ ነው። ራሱን ብቻ ሆኖ መትረየስና ስናይፐር፣ ዲሽቃና ላውንቸር ከያዙት ጠላቶቹ ጋር ለሰዓታት ተፋለማቸው። ጥይት ለመተካት አይችልም፣ በብዙዎችም ተከቧል። ለማምለጥም አይፈልግም። ሸቴ ሞገስ ወደቀ። በኋላ እንደተረጋገጠው ወደፊት ሲዋጋ ከኋላ ተሽለክልከው የመጡ አሸባሪዎች ጥይታቸውን አፈሰሱበት። ለሀገሬ ክብር፣ ለሕዝቤ ሰላም፣ ለቤተሰቤ ጽናት ግንባሬን እሰጣለሁ ያለው ሸቴ ሞገስ ቃሉን ጠብቆ ደሙን አፈሰሰ። የጀግንነትና የክብር ሞትን ለትውልድ መማሪያ እንዲሆንም በደማቅ ቀለም ጽፎ አለፈ። እሸቴ ሞገስ ለሀገሩ ክብር ሕይወቱን ለመስጠት በመዘጋጀቱ ኢትዮጵያን የመጠበቅ ኃላፊነቱን ተወጣ። የልጄን አስከሬን ትቼ አልሄድም በማለቱም
የአባትነት ታማኝነቱን በዚያ ጭንቅ ሰዓት ማረጋገጠ። በዚያች ሰዓት ሌላ ነገር ይቀራው ነበር። ቀሪ ቤተሰቦቹስ? ታዳጊ ልጆች አሉት። ከሞት ጋር በተፋጠጠበት በዚያን ጊዜም ልጆቹን አረሳቸውም። ስለዚህም እንዲህ ብሎ አደራ ሰጠ። ሌላውን አዳምጠኝ። የቀሩት ልጆች የማሳደጋ መኪና እዚሁ ሊቃጠል ነው። ያው እነሱ ስለሚያውቁት አሁን ያቃጥሉታል። እዚያው ነው ያለው? አዎ፣ ለመንግስት አሳውቅልኝና ልጆችን አደራ። በሱ ጉዳይ ልጆች የረሃብ እንዳይሞቱ። ለመንግስት አሳውቅ ነው የምልህ። ለአገሬ ስታገል ድንበሯ ተኝቻለሁ እኔ ካፈሯ። ስለ ድል ታሪኬም ስታሱ ቤተሰቦቼን ግን እንዳትረሱ። እንዳይራቡ አስታውሱልኝ፣ እንዳይራቆቱ አልብሱልኝ፣ እንዳይቸገሩ ግን ልጆቼ አደራ ብያለው ወገኖቼ። ጀግንነቱን ለሀገር ልዕልና የዋለው እሸቴ ሞገስ አደራውን ሰጥቷል። ሕይወቱን የሰጠው እኛ ቋሚዎቹ የተወረወረብን ቋጥኝ እንዳያጎብጠን ቀና ብለን እንድንሄድ ብሎ ነው። ከተመረዘ የሽብር አየር ወጥተን የሰላም አየር እንድንተነፍስ ብሎ ነው። እናም አደራው ምቾታችን እንዳይሸራረፍብን በሌላው መሥዋዕትነት ከብረንና ጌጠን ለመኖር ለምንፈልገው ሁሉ መሆኑ አያከራክርም። አደራው በየጦር ግንባሩ የአሸባሪዎችን ጥቃት ለመመከት ለሕዝባቸው አንድነትና ለሀገራቸው ሰላም ሲሉ በየግንባሩ የወደቁትን ጀግኖች ቤተሰቦች ጭምር እንድናስብ የሚጎንጠን ነው። የእሸቴ ሞገስ ገድልም የብዙ የመከላከያና የልዩ ኃይል የፋኖ የሚሊሻና የፖሊስ አባላት ገድል ነው። የጠላታቸውን ጉሮሮ ፈጥርቀው የአሸባሪዎችን ግንባር በርቅሰው ሕይወታቸውን የሰጡንን ጀግኖቻችንን የሚዘክርና ዝንተ ዓለም የሚወደስ ተመሳሳይ ታሪክ አላቸው። ሀገር የምትድነውም የምትተላለፈውም ሞትን በናቁ ጀግኖቻችን ነው። ጀግናም ምንጊዜም ሞት አይባልም። ክብር ለጀግኖቻችን ነው። ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥን። ገባኝ ሕይወት ካንቺ አይበልጥን።